በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብይ ጾም ሰባተኛው ሰንበትና ሳምንት ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር ሌቱን በብርሃን የሚማር መምህር። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ የምሥራቹን ቃል ሲያውጅ እስራኤላውያን የተቀበሉት በተደበላለቀ ስሜት ነበር። በአንድ በኩል ሕዝቡ ለብዙ ዘመናት በባርነት ሲገዛ ስለነበር ከሮማውያን ቅኝ ግዛት ነፃ የሚያወጣቸው መሲህ ይፈልጋሉ። በሌላ በኩል ደግሞ ሕዝቡ ለብዙ ዘመናት በባርነት ቀንበር ስለደከመ ተስፋ መቁረጥ ተዳክሞ ነበረ። መሲህ ቢመጣ እንኳን ይመጣል ብለው የሚጠብቁት ጦር ይዞ ሰራዊት አስከትሎ ነው ብለው ያምኑ ነበር። ስለዚህ ነው ክርስቶስን መሲህ ነኝ ብሎ ሲመጣ ለመቀበል ፈቃደኞች አልነበሩም። ምክንያቱም ጦር ሳይዝ ሰራዊት ሳያስከትል እንዲሁ ባዶ እጁን አርነት ላወጣችሁ መጥቻለሁ እያለ ደጋግሞ ተናግሯልና ነው። ምንም እንኳን አብዛኛው እስራኤላዊ የክርስቶስን መሲህነት ቢጠራጠርና ባይቀበለውም በፍጹም እምነት እስከ መጨረሻው የተከተሉትም ነበሩ። ለዚህም ትልቅ ማሳያ የሚሆነን ከፈሪሳውያን ወገን የሆነው ኒቆዲሞስ የተባለው አይሁዳዊ ነው። ቅድስት ቤተ ክርስቲያንም ይህን ታላቅ ሰው ለማክበር የአብይን ጾም ሰባተኛ እሁድ በእርሱ ስም ሰይማ ታከብረዋለች። ተከታዮቿ ምዕመናንም የእርሱን አሰረ ፍኖት እንዲከተሉ ትመክራለች፣ ታስተምራለች። ረቢ ሰገደ በመንፈቀ ኒቆዲሞስ ማን ነው? አንደኛ ኒቆዲሞስ ፈሪሳዊ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 የእስራኤላውያን በብዙ ዘመናት በባርነት መኖር የሕዝቡን የአኗኗር ሁኔታ ቀይሮታል። በግዞት ጊዜ ከአሕዛብ የቀሰሟቸው አጉል ትምህርቶች በእምነትም በአስተሳሰብም እጅግ እንዲለዩና እንዲራራቁ ምክንያት ሆኗል። አይሁዳዊ፣ ሳምራዊ፣ ከአይሁድም ሰዱቃዊ፣ ፈሪሳዊ፣ ጸሐፍት፣ ኤሴያዊ ብለው እንዲከፋፈሉ ከዚህም እጅግ ወርደው ገሊላዊ፣ ናዝራዊ እንዲባባሉ ያበቃቸው ከአሕዛብ ጋር የነበራቸውን ግንኙነት ፈር ባለማስያዛቸው ነበር። ፈሪሳውያን ደግሞ ሕግን በማጥበቅ ሕዝቡን የሚያስመርሩ፣ ቀሚሳቸውን በማስረዘም እነሱ የማይፈጽሙትን ሕግ በሕዝቡ ላይ የሚጭኑ፣ ራሳቸውን ከሌሎች በላይ ከፍ ከፍ የሚያደርጉ፣ አባታችን አብርሃም እያሉ የሚመጻደቁ፣ የአባታቸው የአብርሃምን ሥራ ግን የማይሰሩ ክፍሎች ናቸው። ዮሐንስ ወንጌል ምዕራፍ 8 ቁጥር 39። ታዲያ ኒቆዲሞስ ምንም እንኳን ከፈሪሳውያን ወገን ቢሆንም ራሱን ከዚህ ሕዝብ ለይቶ ክርስቶስን ፍለጋ በፍጹም ልቡ የመጣ ፈሪሳዊ ነው። ቀድሞ አባታችን አብርሃምን ከቤተሰብህ ተለይተ እኔ ወደማሳይ ምድር ሂድ ያለው አምላክ ኒቆዲሞስን ከፈሪሳውያን ለይቶ ጠራው። ሁለተኛ ኒቆዲሞስ የአይሁድ አለቃ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ሮማውያን ሕዝቡን የሚያስተዳድሩት ከላይ ያለውን ዋና ሥልጣን ተቆናጠው ታች ያለውን ሕዝብ ደግሞ ባህላቸውን በሚያውቅ ቋንቋቸውን በሚጠነቀቅ አይሁዳዊ ምስለኔ ነው። አውሮፓውያንም አፍሪካን ለመቀራመት የተጠቀሙበት ስልት ይህን አይነት ነበር። ኒቆዲሞስንም ምንም እንኳን ፈሪሳዊ ቢሆን አለቃ እንዲሆን በሮማውያን የተሾመ ባለሥልጣን ነው። ሦስተኛ ኒቆዲሞስ መምህረ እስራኤል ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 10 ጌታ ምስጢረ ጥምቀትን በገለጸበት ጊዜ ሲደናገር አይቶ አንተ የእስራኤል መምህር ስትሆን ይህንን አታውቅምን ብሎታል። ይህ የሚጠቁመን ኒቆዲሞስ አለቅነትን ከመምህርነት የያዘ በአይሁዳውያን የታፈረና የተከበረ ሰው እንደነበር ነው። መምህር ቢሆንም የሚቀረኝ ያላወቅኩት ያልጠነቀቅኩት ብዙ ነገር አለ በማለት የመምህርነቱን ካባ አውልቆ የተማሪነትን ዳባ ለብሶ ከክርስቶስ ሊማር መጣ። አራተኛ ኒቆዲሞስ ምሁረ ኦሪት ነው። ዮሐንስ ምዕራፍ 7 ቁጥር 51 አንዳንዴ ሳያውቁ አወቅን፣ ሳይማሩ እናስተምር የሚሉ ደፋር መምህራን አይጠፉም። ኒቆዲሞስ ግን ከዚህ በተለየ አለቅነት ከመምህርነት፣ መምህርነትን ከምሁርነት አስተባብሮ የያዘ ዕውቀትን ከትህትና
ምሁርነትን ከደፋርነት አንድ አድርጎ ያዘ ሰው ነበር። የኦሪት ምሁር መሆኑን የሚጠቁመን ደግሞ ከካህናት አለቆች ጋር ያደረገውን ክርክር ባስታወሰን ጊዜ ነው። ኒቆዲሞስ ምን አደረገ? ለሚስጥረ ጥምቀት መገለጥ ምክንያት ሆነ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21 የአይሁድ የፋሲካ በዓል እየቀረበ ሲመጣ ክርስቶስ ቀኑ እንደደረሰ ለሐዋርያቱ ተናግሮ ወደ ኢየሩሳሌም መጣ። እንደ ሰውነቱ ሰለቸኝ ደከመኝ ሳይል ሕዝቡን ቀንና ሌሊት በትምህርትና በተአምራት ያገለግል ነበር። በዚህ ሰዓት ነው ኒቆዲሞስ በሌሊት ገስግሶ ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ የመጣ። በፊቱ ቀርቦ መምህር ሆይ ብሎ የእርሱን አላዋቂነት የክርስቶስን የተሰወረን አዋቂነት መሰከረ። ጌታችንም አመጣጡ ከልብ መሆኑን አውቆ ምስጢረ ጥምቀትን ወይም ዳግም ውልደትን ገለጸለት። ምስጢሩ የኦሪት ምሁር ለነበረው ኒቆዲሞስ ለጆሮ የከበደ ለመቀበል የሚቸግር ሆነበት። የጠበበውን የሚያሰፋ አምላክ ምስጢሩ ለኒቆዲሞስ እንደከበደው ስለተረዳ ቀለል አደረገለት። ዳግም ውልደት ከእናት ማኅፀን ሳይሆን ከውሃና ከመንፈስ ቅዱስ እንደሆነ አብራራለት። አዋቂ ነን የሚሉትን አሳፈራቸው። ዮሐንስ ምዕራፍ 7 ቁጥር 51 ወቅቱ የአይሁድ የፋሲካ በዓል የቀረበበት ጻፎችና የካህናት አለቆች ጌታን ለመያዝ እንደ ሙሴም ሕግ ሊያስፈርዱበት የቋመጡበት ጊዜ ነበር። የሙሴ ፈጣሪ መሆኑን መቻወቁትና የካህናት አለቆች ተሰብስበው ክርስቶስን ለመያዝ በሚመካከሩበት ጊዜ ከሙሴ መጽሐፍ ሕግ ጠቅሶ ሊቃውንተ ኦሪትን አፍ ያስያዛቸው እርሱ ነበር። በዚህ የተነሳ ሳይስማሙ ወደ የቤታቸው እንዲበታተኑ ምክንያት የሆነ ታላቅ ሰው ነበር። ሌላው ደግሞ ጌታን ለመገነዝ የበቃ ነው። ዮሐንስ ምዕራፍ 19 ቁጥር 38 ጌታችን በቀራንዮ አደባባይ ራሱን ለዓለሙ ቤዛ አድርጎ ሲሰጥ እስከ ሞት ከአንተ አንለይም ያሉት ደቀ መዛሙርቱ ሲበታተኑ ከዮሐንስ በቀር በዘጠኝ ሰዓት ቀራንዮ የነበረ ኒቆዲሞስ ነበር። ከአርማትያሱ ዮሴፍ ጋር ሆኖ የክርስቶስን ሥጋ ከአለቆች ለምኖ የገነዘ የክርስቶስን ክቡር ሥጋ ከርቤና የእሬት ቅልቅል ያርከፈከፈለት ወደ አዲስ መቃብር ያወረደው ኒቆዲሞስ ነበረ። ከኒቆዲሞስስ ምን እንማራለን? አንደኛ፣ አትሕቶ ርእስ። በቅዱስ ወንጌል ላይ በተደጋጋሚ የምናገኘው የፈሪሳውያንን የግብዝነትና የጌታችንን ተግሳጽ ነው። ማቴዎስ ምዕራፍ 9 ቁጥር 10 ማቴዎስ ምዕራፍ 23 ለዚህም ማሳያ የሚሆነን የፈሪሳዊውና የቀራጩ ጸሎት ምን ይመስል እንደነበር መመልከት ነው። ሉቃስ 18 ቁጥር 9 ኒቆዲሞስ ፈሪሳዊ፣ የአይሁድ አለቃ፣ መምህረ እስራኤል፣ ምሁረ ኦሪት ቢሆንም ራሱን ዝቅ አድርጎ ከጌታ እግር ስር ቁጭ አለ። ሕዝብን ከመምራትና ከማስተማር ይልቅ ቁጭ ብሎ መማር ምንኛ መታደል ነው። ጌታስ በትምህርቱ ማርያምም መልካም ዕድልን መርጣለች ከእርሷም አይወሰድባትም ያለ ለዚህ አይደለም? ሉቃስ ምዕራፍ 10 ቁጥር 42 ብዙዎቻችን ያለን የኑሮ ደረጃ፣ የእውቀት ደረጃ፣ የሥልጣን ደረጃ ራሳችንን ሰቅለን የመማር አቅም አጥተናል። ቁጭ ብሎ መማር ደረጃችንን የማይመጥን የሚመስልን ስንቶች እንሆን? አንድ ወቅት አባ መቃርስ ከሕፃናት እንቆቅልሽ ለመማር ቁጭ እንዳሉ፣ በእንቆቅልሹም ልባቸው ተነክቶ እያነቡ ወደ በዓታቸው መመለሳቸውን እያወቅን የመማር አቅም ያጣን ስንቶች እንሆን? ማን ያውቃል? ከአንድ ሰዓት ስብከት ውስጥ እግዚአብሔር ሊያስተምረን የፈለገ አንዲት አረፍተ ነገር ቢሆንስ? ትሑት የሚያሰኘው ሳያውቁ አላውቅም ማለት ሳይሆን እያወቁ አላውቅም ማለት ነው። ሳይማሩ ተምሬያለሁ ማለት ሳይሆን ተምረውም ልክ እንደ ኒቆዲሞስ ለመማር ራስን ዝቅ ማድረግ ነው። ሁለተኛ፣ ከኒቆዲሞስ የምንማረው ጎዶሎን ማወቅ ነው። መምህርም ምሁርም ሆኖ ቁጭ ብሎ መማር ምን ረብ አለው ይባል ይሆናል። ኒቆዲሞስ ምሁረ ኦሪት እንጂ ምሁረ አዲስ አይደለም። ኒቆዲሞስ መምህረ እስራኤል ዘሥጋ እንጂ መምህረ እስራኤል ዘነፍስ አይደለም። ክርስትና አለቃና ባሪያ አንድ እንደምታደርግ አያውቅምና የጎደለውን ፍለጋ መጣ። ገላትያ 3 ቁጥር 26 ያለውን ሳይሆን ያጣውን፣ የሞላለትን ሳይሆን የጎደለውን ፍለጋ መጣ። እውቀት ብቻውን ምሉ አያደርግም። አለቅነትም ቢሆን ገደብ አለው። የሕይወቱን ክፍተት ሊሞላ የሚችል አንድ ክርስቶስ ብቻ ነው። ጎዶሎነቱን አምኖ መጣ። የጎደለኝ ምንድን ነው ብሎ እንደጠየቀው እንደዚያ ሰው ጎዶሎን ማመን ምንኛ ታላቅ ነገር ነው። ማቴዎስ 18 21 በአብዛኞቻችን የሚታየውና ክርስትናችንን፣ አገልግሎታችንን፣ ቤተ ክርስቲያናችንን እየተፈታተነ ያለ ችግር
ጎዶሎዎቻችንን አለማወቅና ምሉ ነኝ ብሎ ማሰብ ነው። ምንም እንዳልሆኑ አውቆ ራስን ለመርዓተ ክርስቶስ ቤተ ክርስቲያን አሳልፎ መስጠት ምንኛ መታደል ነው። ሶስተኛ ከኒቆዲሞስ የምንማረው ልቡናን ከፍ ማድረግ ነው። ኒቆዲሞስ ይዞ የመጣው ስጋዊ ህዋሳቱን ነበር። ጌታችን ግን አመጣጡ ለመልካም እንደሆነ አውቆ ለስጋዊ እውቀት እጅግ የሚከብደውን ምስጢረ ጥምቀትን ገለጸለት። መጀመሪያ ይህን ምስጢር ለመቀበል አልተቻለውም ነበር። መድኃኔዓለም ክርስቶስ ምስጢሩን ፍንትው አድርጎ ሲያብራራለት ግን ልቡናው ይህንን ምስጢር ለመቀበል ከፍ ከፍ አለ። ምስጢራትን ለመቀበል ልቡናም ከፍ ከፍ ማድረግ ይገባናል። የእምነታችን መሰረት በስጋ አይን ማየት፣ በስጋ ጆሮ መስማት፣ በስጋ እጅ መዳሰስ ብቻ ከሆነ ልክ እንደ እምቦይ ካብ ሆነ ማለት ነው። ትንሽ ነፋስ፣ ትንሽ ተጽዕኖ ሲያርፍበት መፈራረስ፣ መናድ ይጀምራል። ኒቆዲሞስም ምስጢሩ መጀመሪያ ቢከብደውም ቅሉ በኋላ ላይ ልቦናው ወደ ሰማያዊው ምስጢር ከፍ ስላደረገ ምስጢሩ ተገለጸለት። ቤተ ክርስቲያንን ሲፈታተኗትና እየተፈታተኗት ያሉ አካላት በሙሉ የስህተታቸው ምንጭ እንደ ግያዝ ከአካባቢያቸውና ከምናየው አካል ወይም ቁሳዊ ዓለም ውጪ መመልከት አለመቻላቸው ነው። ሁለተኛ ነገሥት ምዕራፍ 6 ቁጥር 17። ለዚህም ነው ካህኑ በሥርዓተ ቅዳሴ ጊዜ የቁርባኑ ምስጢር እንዲገለጽልን ልቡናችሁን ከፍ ከፍ አድርጉ የሚሉ። በአራተኛ ደረጃ ከኒቆዲሞስ የምንማረው ስምዐ ጽድቅ የእውነት ምስክር መሆንን ነው። ኒቆዲሞስ ያለ ፍርሃትና ያለ ሐፍረት በካህናቱ ፊት እውነትን መስክሯል። እውነትንና ፀሐይን ፈርቶ የትም መድረስ አይቻልም። ካህናቱን መጽሐፍ ጠቅሶ እውነትን ተናግሮ አሳፍሯቸዋል። በመሪዎች ፊት፣ በታላላቅ ሰዎች ፊት እውነትን መመስከር ክርስትናችን የሚያስገድደን ቁም ነገር ነው። ሉቃስ ምዕራፍ 12 ቁጥር 8። ቤተ ክርስቲያን ሰማዕታት እያለች የምትዘክራቸው በሙሉ ለእውነት ብለው ራሳቸውን ለክርስቶስ አሳልፈው የሰጡ ቅዱሳንን ነው። በፍርሃትና በሐፍረት በይሉኝታና በሐዘኔታ እውነትን አለመመስከር በክርስቶስ ፊት ያስጠይቃል እንጂ አያስመሰግንም። ማቴዎስ ምዕራፍ 10 ቁጥር 32። ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም እንዳለ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 8። በአምስተኛ ደረጃ ከኒቆዲሞስ የምንማረው ትግሃ ሌሊትን ነው። እንደ ሌሊት ለተመስጦ የሚመች ጊዜ የለም። ቀን ለስጋ ሲራወጥ የነበረ አካልና መንፈስ ሌሊቱን ለነፍስ በመገዛት ስጋውን መጎሰም አለበት። ለዚህም ነው ቅድስት ቤተ ክርስቲያን ቀኑን በቅዳሴ ሌሊቱን ደግሞ በመሐሌት በሰዓታት በኪዳን እግዚአብሔርን ስታመሰግነው የምታድረው። ለዚህም ነው ቅዱስ ማር ይስሐቅ ሌሊትስ ጌታን ለመመስገን የተፈጠረ ድንቅ ጊዜ ነው ያለው። ጌታችንም ሐዋርያቱን ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ አስተምሯቸዋል። ማቴዎስ ምዕራፍ 26። አሁንም ቤተ ክርስቲያን እንደ ኒቆዲሞስ በሌሊት ገስግሶ ለኪዳን ለመሐሌት ለጸሎት የሚመጣን ምዕመን ትፈልጋለች። በስድስተኛ ደረጃ ከኒቆዲሞስ የምንማረው ነገር እስከ መጨረሻው መጽናትን ነው። ጌታችንን በመዋዕለ ስብከቱ ብዙ ሺህ ሕዝብ ቢከተለውም እስከ መስቀሉ አብረውት የነበሩ ጥቂቶች ናቸው። የተወሰነው ሕዝብ ቀድሞም የተከተለው ለምግበ ሥጋ ነበርና ቀራንዮ ላይ አልተገኘም። ቀራንዮ ላይ ምግበ ነፍስ እንጂ ምግበ ሥጋ የለም። ሌሎችም በቤተሰብ በሐፍረት በፍርሃት ምክንያት መስቀሉ ሥራ አልተገኙም። ምንም እንኳን ኒቆዲሞስ በስድስት ሰዓት ባይገኝም የክርስቶስ ሥጋ ከነፍሱ በምትለይበት ሰዓት ክርስቶስን ከመስቀል አወርዶ ለአዲስ መቃብር ያበቃው እርሱ ነበር። በዚህ የመከራ ሰዓት ከዮሐንስና ከእናቱ ከድንግል ማርያም ውጪ ማንም እንዳልነበረ መጻሕፍት ከገለጹልን በኋላ የምናገኘው የቁርጥ ቀን ልጆች ዮሴፍንና ኒቆዲሞስን ነበረ። ይህ ፈተናውን ሁሉ ተቋቁሞ እስከ መጨረሻው ለመጽናቱ ምስክር ነው። በክርስትና ሕይወታችን የምናያቸው ነገሮች ከዚህ የተለዩ አይደሉም። በምቹ ጊዜ የምናገለግል፣ ፈተና ሲመጣ ጨርቃችንን ወይም ደግሞ አገልግሎታችንን ጥለን የምንሮጥ፣ ሰበብ አስባብ ፈልገን የምናፈገፍግ ብዙዎች ነን። እውቀት ጣዖት ሆኖበት መሃል መንገድ የቀረው፣ ሀብት ጣዖት ሆኖበት ሩጫ ያቋረጠውን፣ ጊዜ ጣዖት ሆኖበት ቅዳሴ የሚቀረውን ቆጥረን እንጨርሰው ይሆን? ጌታ በትምህርቱ እስከ መጨረሻው የሚጸና እርሱ ይድናል እንዳለ ማቴዎስ 24 13 ክርስትና ለጀመሩት ሳይሆን ለጨረሱት፣ ለወጠኑት ሳይሆን ለፈጸሙት የድል አክሊል የምትሰጥ መንገድ እንጂ የመሮጫ መንገዱ ጠበበን ሩጫው ረዘመብን ለሚሉ ዴማሶች ቦታ የላት። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9። በአጠቃላይ ከኒቆዲሞስ ሕይወት ብዙ ቁም ነገሮችን እንማራለን።
የኒቆዲሞስ በሌሊት ገስግሶ መምጣት ለሚስጥረ ጥምቀት ትምህርት መገለጥ ምክንያት እንደሆነ ሁሉ በቅዳሴው በኪዳኑ በሰዓታቱ በመሐሌቱ መገኘትና መሳተፍ ረቂቅ የሆነው ሰማያዊ ምስጢር ፍንተው ብሎ እንዲገለጥልን ምክንያት ነውና በሚስጥራት መመሳተፍ ራስን ዝቅ በማድረግ ለታላቅ ክብር እንድንበቃ የእርሱ መልካም ፈቃድ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ዮሐንስ አለ ራእየ ደግ መስሎ ላንታ